በማቴዎስ ወንጌል ምዕራፍ 13 ላይ በምንመለከትበት ጊዜ በዛ ብዙ የተላዩ በተላዩ ምሳሌዎች ጌታ ኢየሱስ ክርስቶስ አስተምሯል። የተላዩ ምሳሌዎች ነበሩ። የዛሬ ምሳሌ አለ። እናም ደግሞ የእንክርዳድ ምሳሌ ሌሎችም በዛ የተጠቀሱ ምሳሌዎች አሉ። በዛ አሁን ስለ ዘር ምሳሌ በምንመለከትበት ጊዜ በተለይ ሶስት ምንድነው አራት አይነት ዘር ዘሪ ዘሩን ይዘራ ይዘውቶ በአራት በተለያዩ ቦታዎች ዘሩ እንደወደቀ ይናገራል። በመንገድ ዳር እንደወደቀ በመንገድ ዳር የወደቀው ደግሞ በበቀለ ጊዜ ስር ስላልነበረው እንደው ደርቆ እንደጠፋ ከዛ ደግሞ ሌላው በእሾህ መካከል እንደተዘራ ሌላው ደግሞ በመንገድ ዳር የተዘራው በወፍ ተለቆ በላ ተበላ በጭንጫ መካከል ስር በሌለው ጥሩ ለምባለው መሬት መጥፎ መሬት ላይ ወደቀው ደግሞ በበቀለ ጊዜ ስር ስላልነበረው እንደው ደረቀ። ሌላው በእሾህ መካከል የወደቀው ደግሞ እሾሁ አለቀው። አረተኛው ደግሞ በጥሩ መሬት ላይ የተዘራ ስለሆነ በቀለ በቅሎ ጥሩ ፍሬ ማፍራት ቻለ። እነዚያን ነቀጥሮ ያለው እኛ በመልካም መሬት ላይ ጥሩ ዘር ዘርተን አልነበረምን? ስለዚህ እንደገና እንክርዳድ አብሮ በቅሏል። ማን ነው ጠራ ይሄንን እንደዚህ አድርጓልና ሄደን እንልቀም ብለው ሲጠይቁት ተው እስከ መከሩ ድረስ እስከ መጨረሻው ይቆይ። በዚያን ጊዜ ገለባውን እንክርዳዱን ገለባውን ወደ እሳት እና ደግሞ ስንዴው ወደ ጎተራ መክተት ይቻላል እና ያጫጆቹ ይለዩታል ተው ብሎ በምሳሌ ያለ እነዚያ ሌሎች ምሳሌዎች ነበሩና እንደዛ እያስተማረ እያስተምር ነበረ። በዚህም ስፍራ ስንመለከት ጌታችን ኢየሱስ ክርስቶስ ይህንን ምሳሌ አምጥቶ በምናገርበት ጊዜ ሌላው ለኛ መሰረታዊ የሆነውን አንድ የሆነ ሐሳብ ይናገራል። ምንድነው በዚህ ላይ ለኛ ለሚመናን የክርስትና እምነታችን ማይከል የምንታምርበት ማይከሉ ልክ እንደነዚህ እንደ አስንቲቱ ቆንጃጅት እንደሆኑ ይናገራል። በተለይ በዚህ ላይ በምናገርበት ጊዜ አስር ቆንጃጅት ጌታ ኢየሱስ ክርስቶስ ስናገር የክርስትና እምነታችን ማይከል የሆነው ልክ እንደነዚህ እንዲያስርትቱ ቆንጃጅት ነው። መጨረሻው ፍጻሜው ደግሞ ልክ እንደዛው ነው የሆነው። እንደቀደም እንደተጠቀሰው እንደዘረው እንደዚህ እንዲያስርትቱ ቆንጃጅት ነው የሆነው። ስለዚህ በዚህ ቦታ ስንመለከት ሙሽራው ጌታችን ኢየሱስ ክርስቶስ ነው። ስለዚህ ሐሳብ በመዝሙረ ዳዊት በቅንፍ 45 ላይ ሐሳቡን ማግዘው ስለማባብ ይችላልና የምታምን ሙሽራ የከበረ ሙሽራ የክብር እንግዳችን ዘላለማዊ የሆነ አምላክ ንጉስ ልዑል የምናፍቀን የምንጓጓው ልናየው ልንገናኘው ልንይዘው ከእሱ ጋር አብረን ለመሆን የሚያጓጓን ሙሽራው የክብር ሙሽራ እንመጣ በመዝሙረ ዳዊት በቅንፍ 45 ላይ ይህንን ሐሳብ እናገራና እንደዛው እናያለን በዛው ማየት እንችላለን። ስለዚህ ሙሽራው ጌታችን ኢየሱስ ክርስቶስ በሆሴዕ መጽሐፍ ደግሞ በምናገርበት ጊዜ ምንድነው ብለው በዚህ ላይ ያው እግዚአብሔር ሲናገር ለኔ እንድትሆኚ ለዘላለም አጭቼሻለሁ በጽድቅና በፍትህ በፍቅርና በርህራሄ አጭሻለሁ በታማኝነት አጭሻለሁ አንቺም እግዚአብሔርን ታውቃለሽ ብሎ በዚህ እንደዚህ አናሳቦች ደግሞ ይናገራል። በተለይ እንደዚህ በጽድቅና በፍትህ በፍቅር በርህራሄ በታማኝነት እነዚህ አምስቱ ከገንዘብ የሚበልጡ ከምድራዊ ቁሳዊ ነገር የሚበልጡ ከምታየው ከምጨበጠው ከምዳሰሰው ነገር ሁሉ የሚበልጡ ሕያውና ዘላለማዊ የሆነ እግዚአብሔር ለራሱ ለክብሩ የጠራን እንደሆነ ለራሱ ለክብሩ የለያን እንደሆነ የሱ እንደሆነ እግዚአብሔር መለያ አድርጎ የሰጣን እንደሆነ በዚህ ላይ ይናገራል። ስለዚህ በዚህ ላይ እኛ ምእመናን እንዴት የታደልነን በልዑል አምላካችን ስንመረጥ በአባታችን ስንመረጥ
መልካችን ታይቶ አይደለም፣ ሀብታችን ታይቶ አይደለም፣ እውቀታችን ታይቶ አይደለም፣ ብራችን ወርቃችን ታይቶ አይደለም። ፉንጋዎችም ብንሆን ደካሞችም ብንሆን አቅመ ቢሶች አቅም የሌለን ሳለን ሰዎች ጣቶቻቸው ምቀስሩ ብንሆኑብን ሳለን ሰዎች ደግሞ በተለያየ አይነት ሁኔታ ሁሉ ሲመለከቱብን ጌታ ኢየሱስ ክርስቶስ ግን እኔ አይቼሻለሁ፣ እኔ አይቼሃለሁ፣ እኔ መርጬሃለሁ፣ መርጬሻለሁ፣ በታማኝነት በርኅራኄ በጽድቅ በፍትህ እኔ አይቼሃለሁ፣ መርጬሃለሁ ብሎ ጌታ ኢየሱስ ክርስቶስ ምእማንን ለይቶ እንዲህ ብሎ እንዳድር። እንዴት የታደልነት! ክብር ለእግዚአብሔር ይሁን። ምእማናን በዚህ አይነት ሁኔታ በልሁን አምላክ በእግዚአብሔር የተለየነ ተመረጠ ስለሆነ ክቡር ሙሽራው በእንዲህ አይነት ሁኔታ ራሱን እየገለጸ በዚህ ይመጣል። ስለዚህ ሙሽራው ጌታ ኢየሱስ ክርስቶስ ነው። ቆንጃጅት የተባሉት ደግሞ ምእመናን ናቸው። ራሳቸውን ከአረማዊ ዓለም የጠበቁ፣ ራሳቸውን ከርኩሳት የጠበቁ፣ ለዚህ ደግሞ ታማኝ ለሆነው አምላክ ራሳቸውን በታማኝነት በጽድቅና በቅድስና ጠብቀው የሚኖሩ በዓለማዊ በአረማዊ አይነት ሁኔታዎች በቁሳዊ ነገሮች ሁሉ ሳይወሰዱ በእግዚአብሔር ታምነው ካሉበት ቦታ ሳይነቃነቁ ሳይንቀሳቀሱ በልዑል አምላክ ስር ሰደው ፍቅራቸው በፍቅር ጸንተው የሚቆዩ ምእመናን ናቸው። በዮሐንስ መልእክት መጽሐፍ ምዕራፍ 14 ቁጥር 4 ላይ ማየት እንችላለን። ሐዋርያው ጳውሎስ ደግሞ ለቆሮንቶስ ሰዎች ሲናገር እናንተ ለክርስቶስ ለማቅረብ ለአንድ ባል አጭቻችኋለሁ። እናንተ የቆሮንቶስ ምእመናን፣ እናንተ የሸንበርግ ምእመናን፣ ጌታ ኢየሱስ ክርስቶስ ዛሬ ልዑል አምላካችን እግዚአብሔር ያውና ዘላለማዊ በሆነው በጌታ በኢየሱስ ክርስቶስ ማዳን ያዳነን በጌታ በኢየሱስ ክርስቶስ የጠራ ያቆመን ዛሬም ደግሞ ይህ ክብር ሙሽራ በመጣበት ጊዜ ይህንን የከበረው ሙሽራ ተግተን ጠብቀን ማግኘት እንድንችል ከዚህ ሙሽራ ጋር የምንገናኝበትና እሱን ጠብቀን ደግሞ ከእሱ ጋር አብረን የምንሆንበትን ጊዜ እየጠበቀ ይኸውና ለእሱ አጭቻችኋለሁ ብሎ ይናገረናል። ሁለተኛ ቆሮንቶስ ምዕራፍ 11 2 ላይ ነው። ስለዚህ ሙሽራው ሙሽሪቱ መገናኛ ቦታቸው የት ይሆን? ስለዚህ ቦታ ሲናገር ስለ መገናኛ ቦታ ሲናገር የነዚህ የሙሽራውና የሙሽሪት መገናኛ ቦታቸው የየዕለት ስራዎቻቸው ናቸው። የየዕለት ስራቸው፣ የየዕለት አገልግሎታቸው፣ በሕይወት ዘመናቸው፣ በኑሯቸው እግዚአብሔር በሰጣቸው ጊዜ ጌታን የሚያገለግሉበት ነው። ስለዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 40 ባለው ክፍል ጌታ ኢየሱስ ክርስቶስ በዚህ ስፍራ ስለምሳሌ በምናገርበት ጊዜ ስለዚህ በጎቹ በግራውና በቀኙ ሰው ሰብስቦ በመጨረሻው ቀን በፍርድ ዕለት ግማሹን በቀኙ ግማሹን በግራው ያኖራል። በቀኙ ያሉት ኑ እናንተ የአባቴ ብሩካን ዓለም ከተዘጋጀበት ጀምሮ እናንተ ያገለገላችሁ ለእናንተ የተዘጋጀላችሁን ይህን ርስት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ ታርዤ አልብሳችሁኛልና፣ እንግዳ ሆኜ መጥቼ ተቀብላችሁኛልና፣ ታስሬ ታምሜ ጠይቃችሁኛልና ብሎ ይላቸው። መቼ ታርባ አይተን አበላን? መቼ ተጠምተ አይተን አጠጣን? መቼ ታመን ታስረ መቼ ጠየቅን ብለው ሲሉ በምድር ላሉት ለሌሎቹ እንደዚህ ያደረጋችሁ ለአንዱም እንኳ በስሜ ያደረጋችሁት አገልግሎት በስሜ ለአንዱ እንኳ የሰራችሁ ስራ ለእኔ እንዳደረጋችሁ ነው ምሙ ብለው እነሱ ደግሞ በቀኙ በከበረ ስፍራ ያስቀምጣቸው። ይህ ሽልማት እናገኛለን ብለው ሳይሆን እንከብራለን ክብር እናገኛለን ብለው ሳይሆን እንደው በስብዕና እንደው በርኅራኄ ስለሰሩ እግዚአብሔር አምላክ ስለ ስሙ ሲል አከበራቸው። ክብር ለእግዚአብሔር ይሁን። ዛሬ ይህ የክብር እንግዳችን ይህን ሙሽራችን ደግሞ እኛ ምእመናን በምድር ላይ እያለን እየተንቀሳቀስን በምንመላለስበት ስራ ሁሉ በምንሰራው ስራ ሁሉ ልዑል አምላካችን እግዚአብሔር ከእኛ ጋር ሆኖ ስራችንን ሁሉ የሚመለከትና የሚያይበት ነው መሆነው።
ስለዚህ እኛ በመድር ላይ እስካለን ድረስ እኛ ክርስቲያኖች የብርሃን ልጆች ነን። የብርሃን ልጆች ነን ብለን ስንል ብርሃን እነዚያ በተለይ ስለነዚህ ስለ አምስቱ ልዩነት በምንመለከትበት ጊዜ እነዚህ አስሩ ማብራት ተሰጥቷቸዋል። አስሩ በእጃቸው ማብራትን ይዘዋል። አስሩ በእጃቸው ብርሃን አላቸው። ነገር ግን ልዩነት የሚመጣው በምንድን ነው? አምስቱ ዝንቦች ናቸው፣ አምስቱ ደግሞ አምስቱ ሰነፎች፣ አምስቱ ግልቦች ናቸው። ስለዚህ ብልሆቹ መጠባበቂያ ዘይት ይዘዋል፣ እነዚያ ደግሞ መጠባበቂያ ዘይት አልያዙም። ከዚህ የተነሳ እየተጠባበቁ ሳሉ በመሰረቱ ደግሞ አስር በአይሁድ ልማድ ላይ የተለመደ ነበረ። አስር ሰው በሞላበት ጊዜ ምኩራብ ማምለኪያ ቦታ፣ ምኩራብ አስር ሰው ሲሞላ ምኩራብ ይሰራል፣ አስር ሰው ሲሞላ ሰርግ ይደረጋል። በተለይ በሕሩት መጽሐፍ በምንመለከትበት ጊዜ ወይስ ሩትን ለማግባት የቅርብ ዘመኖችን በምጠራበት ጊዜ ከከተማው አስር ሽማግሌዎችን ጠርቶ አምጥቶ በእነሱ አስመስክሮ ነበረ። ከዚያ በኋላ ሩትን ለራሱ ያደረገው እና ማለት እንደዛ ድጋባና የዳዊት አያት ነው አባት እንደዛ እንዲሆን የሆነው። ስለዚህ ሁል ጊዜ አስር የተለመደ ነበረና ጋብቻ በምደረግበት ጊዜ አስር ሽማግሌዎች በቤት ተሰብስበው ሙሽራው እስኪመጣ ድረስ ማብራት ይዘው ይጠብቃሉ። አስር የተለመደ ከዚህ የተነሳ ነበር። በዚህ መካከል ልዩነቱ ምንድን ነው? እነዚያ መጠባበቂያ ዘይት ይዘዋል፣ እነዚያ ደግሞ መጠባበቂያ ዘይት አልያዙ፣ ነገር ግን ማብራቱን ይዘዋል። ሁሉም ማብራት ይዘው እያሉ አንድ አጋጣሚ ደግሞ ሁሉም እንቅልፍ ስተተኙ ሲጠብቁ ሙሽራው ዘገየና ማብራቱም ሊያቆለ ሰዎቹም ደከማቸው፣ ሁሉም ተኙ። ከተኙ በኋላ ሙሽራው እየመጣ ነው ተነሱ የሚል ጥሪ ተሰማ። የሚል ጥሪ በተሰማ ጊዜ እነዚህ የተዘጋጁት አምስቱ ማብራቶቻቸውን እየተረኮሱ ይዘው ተነሱ። በተለይ እኛ ሀገር ድሮ ገጠር ያው እኛ ድሮ በልጅነት ያው ትምህርት ቤት በሚሆንበት ጊዜ ጋዝ ይገዛል፣ ኩራዝ አለ። ኩራዝ ደግሞ በዚህ ሲቃጠ በሌላ ጎን ደግሞ ልክ እንደ ደወል ያለ ነገር ጋዝ የሚጨመርበታል። ሊያልቅ ስል ጋዝ እንጨምራለን፣ ከዚያ ኩራዙ በዚህ ይሆናል። እዚህ እየተቀጣጠለ ክሩ ትንሽ ጫፉ ላይ ታድቦል ብሎ ጥቁር ያለ ደግሞ በበዛበት ጊዜ በእጅ እንዲህ እያደረግን እንከለክላለን። ያ የተቃጠለው እንደ አመድ የሆነው ይራገፍና ቦግ ብሎ ይበላ ነበረ። ልክ እንደዛ እነዚህ ማብራቶቻቸው የተረኮዙ ተዘጋጅተው አምስቱ ወጡ። እነዚህ አምስቱ ደግሞ መጠባበቂያ ዘይት የላቸውም። ስለዚህ ምን አሉ? እባካችሁ የእኛ ሊያልቅብን ስለሆነ ከእናንተው አውሱን ስጡን አሉ። የእኛ ለእናንተም ለእኛም አይበቃም ቢሆን የሚሻላችሁ አሁን በጊዜ ሂዱና ካለበት ገዝታችሁ አምጡ ለራሳችሁ። ለእኛ የኛው ለእኛ ነዋል። በዚህ ስፍራ ስንመለከት እንቅልፍ በመሰረቱ ማብራት ሁሉም ይዟል። እንደዚያ ግን ማብራታቸውን በእጃቸው ይዘዋል። የወንጌል ማብራት ሁላችን ለሁላችን ለሚመናን ተሰጥቶናል። የወንጌልን ማብራት በእጃችን ይዘን እንሄዳለን። እነዚያ ግን የወንጌል ማብራት በእጃቸው ብቻ ነበር ያሉት። እነዚያ ግን የወንጌል ማብራት በእጃቸው ብቻ ሳይሆን በልባቸውም ጭምር ነበር የወንጌል ማብራት። ስለዚህ እነዚህ ዘይቱ መጠባበቂያው አላቸው። ስለ ዘይቱ በምንነጋገርበት ዘይቱ እውነተኛ የሆነ እምነት በልባቸው ውስጥ አለ። እውነተኛ የሆነ ጽድቅን ለመስራት ጌታ ኢየሱስ በጌታ በኢየሱስ ክርስቶስ ማመን በቅድስና መኖር በዚህ በአረማዊ ዓለም ውስጥ በህብረተሰብ መካከል እየተመላለሱ እያሉ በቅድስና ራሳቸውን ከአረማዊ ዓለም ጠብቀው የመኖር ባህሪ አላቸው በልባቸው ውስጥ።
እና ደግሞ በመንፈስ ቅዱስ የመመራት የመንፈስ ቅዱስ መገኘት በህይወታቸው በኑሯቸው ፈሪሃ እግዚአብሔር አላቸው በልባቸው እንደዚህ በእጃቸው ወንጌልን ይዘዋል ስመ ክርስትና ክርስቲያን የሚያስብ መግቢያ ላይ እንደተናገርነው ዘሩ በተዘራበት ጊዜ ዘሩ አንድ አይነት ዘር ነው ዘሬውም አንድ ነው ነገር ግን ያኛው ስር በሌለበት ቦታ በጭንጫ መሬት ላይ ወደቀ ወደቀና ስር ስላልነበረው ምን ሆነ ደረቀ ያ ግን በጥሩ መሬት ላይ ተዘራ ጥሩ መሬት ስለነበረ ስር ሰጥቶ መልካም ፍሬ አፈራ ዛሬ የክርስትና ማይከላችሁ ይሄ ነው ይላል ከዚህ የተነሳ ነው እኛ የእግዚአብሔርን ቃል ሰምተናል እኛ ክርስቲያኖች ነን በታማኝነት ተጠርተናል አባት አለን አምላክ አለን እረኛ አለን የምጠብቀን ሁሌም እንከባከባለን እንደ አይኑ ብለን እንጠብቀን እረኛ አለን ስለዚህ ልባችንን በሱ ላይ ስብሰዳን ልባችንን በሱ ላይ አዘንተን መኖር እንደንችል ነው ስለ ይህ ሀሳብ የምናገረው በፊልጵስዩስ ምዕራፍ 2 ቁጥር 15 ላይ በጠማማና በክፉ ትውልድ መካከል ንጹሐንና ያለ ነቀፋ ነውርም የሌለባችሁ የእግዚአብሔር ልጆች ሆናችሁ እንደ ከዋክብት በዓለም ሁሉ ታበሩ ዘንድ ተፈጠራችሁ ታበሩ ዘንድ ደግሞ አላችሁ ታበሩ ዘንድ ደግሞ ማብራቱ ተሰጣችሁ ይህ ማብራት አሳማ ከታጠበ በኋላ አሳማ ከታጠበ በኋላ ምንድነው ተመለሶ ሆኖ በጭቃ ይንከባለላል ለምን በልቡ ውስጥ ጭቃ ስላለ እንደዛ እንዳለው እንደዛ ደግሞ እንደዚሁ ማብራት ይዘው ያሉ በልባቸው ውስጥ ማብራቱ ስለሌለ ጨለመባቸው ሄዱ አሏቸው ከዚያ በኋላ እነሱ ለሸማታ ሄዱ ለመግዛት ሄዱ ለመግዛት በሄዱበት ሰዓት በነፍቆት ይጠባበቁ የነበሩት ሙሽራው ክቡር እንግዳ ሁሌም ምናፍቀን ስሙን ጠርተን የማንጠቆ የማይሰለቸን እንግዳ መጣ። ሙሽራው በመጣበት ጊዜ እነዚያ ግን የተዘጋጁቱ ተቀበሉት መብራታቸውን ይዘው እነዚያ ግን ሳይመጡ በዛው ቀሩ። እዚያ በኋላ መጥተው ጌታ ሆይ ክፈትልን በማቴዎስ ወንጌል ምዕራፍ 7 ቁጥር 12 እንደዛ 12 እና 3 እንደዛ አካባቢ አለ ጌታ ሆይ ክፈትልን በስምህ አጋንንት አላወጣንምን በስምህ ትንቢት አልተናገርንምን በስምህ ተአምራት አልሰራንምን ተአምራት በስምህ ሰርታችኋል አጋንንት በስምህ አወጣችኋል በስሜ ድንቅ የተለያዩ ስራዎችን ሁሉ ሰርታችኋል አሁን ግን ጊዜው የለም አላውቃችሁ በሩ ተዘጋ እግዚአብሔር ይጠብቃል ያለን እየበሰልን ክርስቲያን የሚያስብል ስማችን ባህሪያችንን ይዘን እየተመላለስን እግዚአብሔር ይጠብቃል ባለንበት ሰፈር ባለንበት መንደር ባለንበት መስሪያ ቤት በሁለመናችን ሁለመናችን ለሌላው መልካምነትን የምናገር መሆን አለበት በዚህ ላይ አሳ አንድ ነገር ልንገራችሁና በዚህ ሰዓት አንድ ነገር ስዝ ስለይ ነበር አሳ እኔ ባለሁበት አካባቢ ከፊል ለፊት በተለይ እዛ አካባቢ ሰዎች ሲዳሞች ነበሩና ያው አንድ መደዳ ናቸው ያሉት ከዚያ በኋላ ያንን ቤት ጋስተሪኛም ገባን እዛ እየኖርን እያለ እኛ ግን የድሮውን ታሪክ አናውቅም ቆይተናል አምስት አራት አመት አምስት አመት እንደዚህ ቆያንና ራቅ ብሎ ያለ ሰው ያን ሰው የማቶ እንዳለ ቀሱ እናንተ እዚህ ከመጣችሁ በኋላ ቆ ሰላም አገኘን እረፍት አገኘን ይሄ ሰፈር በሰላም የሚያድርበት ጊዜ አልነበረም አለ ምንድን ማለት ይሄ ቆ ቤተሰብ ለቤተሰብ እየተከፋፈሉ ዘር በዘር እየተከፋፈሉ ጎሳ በጎሳ እየተከፋፈሉ ቀጥተው መጥቶ ማታ እዚህ የሚደባደቡበት የሚቆሳሰሉበት ፖሊስ ቀበሌ መጥቶ የሚያረጋጋበት ሰፈር ነው ሁል ጊዜ ሳምንቱ በሰላም የምናሳልፍበት ሳምንት አልነበረም አለ
ይሄን ከሰማሁ በኋላ አንድ ቀን አባራፋከው ከምሽቱ 2 ሰዓት አካባቢ ነው ያው የመንገድ ማብራት በዛም በዚህም አለና ጩሃት በአካባቢ ዝም ብሎ ተንጫጭ ወንዱም ሴቱም ሁሉ ማቀጭ ወጣው ተንጫጭውና 2 ሰዓት ነው ምንም አላውቅ በር ከፍቼ ወጣው ሲወጣ ምንም አልተናገርኩ ወደዛም ሁሉ ወደ የቤታቸው ገባ ና እግዚአብሔር ተመሰገነ ይሁን የምንድነው የኔ መልካም ልጆች ሲለው ሁኔታ ሳይሆን ሰዎች ማንነታችንን እንድረዱ ማንነታችን የምታወቀው በንግግራችን ሳይሆን በኑሯችን በስራችን የእውነተኛ እምነት የምታወቀው በተግባር ነው በዚህ ላይ ትላንት ስለ አብርሃም የደዘ ሳስብ ነበርና በዘፍጥረት ምዕራፍ 22 ላይ አብርሃም ይስሐቅን ይዞ እግዚአብሔር ወዳለ ወደ ሞሬ ተራራ ሲሄድ ይስሐቅ ናገልጋዎቹን ሁሉ በዛ በሆነ ቦታ አካስቀመጠ በኋላ ለይስሐቅ እንጨቱን አሻክሞ አብርሃም ሳቱና ቢላዋውን ይዘው ሲሄዱ ይስሐቅ አንድ የሚያሳዝን ጥያቄ ነው ጠየቀው አብርሃም አባቴ ሆይ እሳቱ አለ ቢላዋው አለ እንጨቱ አለ የመስዋዕቱ በጌታ አለ ራሱ እንደሚሰዋ ተደናውጣ እስቲ ራሳቸው ወደ ራሳችን ልጅ አምጥተን እንደምንዝናስ ሳስብ ነበርና የምንወደው ልጅ አንድ ልጅ በመቶ ዓመት ነው በዘጠና ዓመት እግዚአብሔር ተናግሮ ከዛ ያገኘው አንዱ ልጅ ሲል አብርሃም ግን የመስዋዕቱን በግ እግዚአብሔር ያዘጋጃል አለ በጣም የሚገርመው የዛ ቦታ ስም አብርሃም የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ነው የዛችን ቦታ ማይጠራው ስለዚህ እምነት በእንዲህ አይነት ሁኔታ የምታይ መንገድ የሚወዱትን የሚያምኑ ነገር የሚሰሙ ነገር ሲደረግ ምትደረግ ነገር ሽልማት እናገኛለን ብለን አይደለም እንደው ዝም ብለን በስብና ስናልን እግዚአብሔር ያለን በዛብታችን እምነታችን በዚህ የምገለጽልን እንደሆነ ምናገረ ስለዚህ ሐሳቦች ሰብሰብ ብለን ሁኔታውን በምንመለከትበት ጊዜ ምንድነው ምንመለከተው ራሳችን በንስያ በእግዚአብሔር ፍቅር ራሳችን ሁሉ ጊዜ እንድናዘጋጅ ነው እንናገረው በትንቢተ ኢሳይያስ ምዕራፍ 55 ከቁጥር 1 እስከ 7 ባለው ጊዜ ውስጥ እግዚአብሔር በሚገኝበት ጊዜ ፈልጉት ቀርቦም ሳለ ጥሩት ክፉ ሰው ወንገሩን ጠማማው ሐሳቡን ይተው ወደ እግዚአብሔር መመለስ ለኛ የሚሻለን ይሆነ ቁሳዊ ነገር ጊዜ የለው እስቲ ያሳለፋችሁ በትን ጊዜ አስተውሉ ቅድም ይሄን ስለ 40 አመት ተስተናገር እስቲ ያኔ በ40 አመት ውስጥ የነበረው ዛሬ እንደገና መልስ ብለን እናስብ እንደም ትራካ መሰረት አሁን አመቱን ያለው ግን ጌታ ይወቃል እስቲ 69ን ከዚህ ካነሳ ይታመጣልኛ 69 ነው አዳ ስለዚህ ብዙ ያየናቸው ብዙ ያሳለፍንባቸው ብዙ የሄድንባቸው ሂደቶች አሉ ያንን ግን ዛሬ መልስ ማምጣት ያለፈው አልፏል ሀብቱ ያልፋል በሩ ያልፋል ወርቁ ያልፋል ያቺ ሌሊት ትመጣለች ሙሽራችንን የምንገልጽበት ሌሊት ትመጣለች ለእስራኤላውያን በግብጽ ምድር በፈርዖን ቤት ላይ ሞት የታወጀበት በፈርዖን ቤት ላይ አስክሬን የሆነበት በእስራኤል ቤት ደግሞ ደህንነት የሆነበት ሌሊት ለእስራኤላውያን ጌታችን ልዑል አምላካችን እግዚአብሔር አባታችን ደሙን እያየ ያለፈበት ሌሊት ደሙን እያየ ምህረቱን ያደረገ ምህረቱን ያስተላለፈበት ምህረቱን የሰጠበት ሌሊት በጠላቶች ላይ በአስማቶች ላይ በጠንቋዮች ላይ ደግሞ ሞትን ያመጣበት ሌሊት ድንገት ትመጣለች ያኛ ሀብታም ምንድን ነው ብሩን ሰበሰበ ወርቁን ሰበሰበ ሀብቱን ሰበሰበ ሁሉንም አከማቸ ከዚያ በኋላ ነፍሴ ሆይ ቢጠጪ ለብዙ ዘመናት የሆድ በረከት አለሽ ተዝናኝ አለ ሌሊት መጣና አሁን እፈልግሃለሁ ይሄ ያከማቸው የሰበሰብከው ለማን ይሆናል አሁን ነፍስን እፈልግሃለሁ አለ ያቺ ሌሊት ታርፋለች በኖህ ዘመን ኖህ መርከብ ሲሰራ ሰዎች ሁሉ ያሾፉበት ነበር ምን ያደርጋል ሞኝ ነው ሰነፍ ነው ያሾፉበት ነበር ነገር ግን መርከቡ ተሰራ ሁሉ አለቀ በሩ ተዘጋ ከዚያ በኋላ አንኳኩ ክፈትል ኖህ አሉ የለም የለም የሚባል ቃል ይመጣል
ጌታ ኢየሱስ ክርስቶስ ደግም ሲመጣ ለውሳኔ ነው ለፍርድ ነው በክብር ነው የሚመጣው እንደገና ለስቅ ይመጣ የምህረት ጊዜ ነው የይቅርታ ጊዜ ነው የፍቅር ጊዜ ነው የመተሳሰብ ጊዜ ነው የመተጋገዝ ጊዜ ነው እግዚአብሔር ይርዳል ልባችሁን ወደ እግዚአብሔር አንሱ በረከቱንም ተቀበሉ እግዚአብሔር ይባርካችሁ ይጠብቃችሁ አሜን እግዚአብሔር ፊቱን ያብራላችሁ ጸጋውንም ይስጣችሁ አሜን እግዚአብሔር ፊቱን ይመልስላችሁ ሰላሙንም ለተለተ ያብዛላችሁ አሜን በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን Sing out and sound.